عند النجار مجمر هولي بيتشالال بتعم عن النت يعني النجار اسكام يتشالشاو مفتص أبنو تجرو تسامي عمارة إن مرت ميهونو بتعم عن النت بديسيبلين يعني النجار مكون سيتشال ባለፉት ጥቂት አመታት በዚህ መስል ተግባር አዲስ አበባ ውስጥ በብዙ መልካም ዜጎች ትብብር የብዙ ሰዎች ቤት ተቀይሯል ለማድ ቢሆን በየአመቱ ያላቸው የሌላቸውም ቢያግዙ ግሪኮች ብሎ ከመጠየቅ ከመውቀስ ከመርገም የሚሻለው የራስን ድርሻ ኮንትሪቢዩት ማድረግ ነውና ይሄ ጅግ መልካም ነገር ስለሆነ በተባብረክንድ አቅመ ደካሞችን ብናግዝ ብንሰራ መልካም ነው ተግባር ከፍተኛ የውስጥ እርካታ የሚሰጥ ያለንበትንም ችግር ተጋግዘን ለማለፍ የሚያግዝ በጎ ተግባር ነው። ሌላው ዝቅተኛ ገቢ ያላቸውን አቅመ ደካሞች አዛውንቶች ቤት መስራት ቤት ማደስ ይሄ ነገር ጫውታ አይደለም ያሮጊቶች ቤት ማደስ ጫውታ አይደለም ትልቅ ስራ ነው ተረባርበን እናድርገው ይገባል የእናቶችን ንጹህ ከንጹህ ልብ የሚቀዳ ጸሎትና እንባ ፈጣሪ ያያል ለነሱ የምናረገው ማንኛውም ድጋፍ መልሶ ሀገር ይደግፋል።